የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩ መረጃዎችን ይዘንላችሁ ቀርበናል ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግታችን ፍጻሜ አብራችሁን ቆዩ የሽኔ ቡድን በመከላከያ ሰራዊትና በልዩ ኃይል ከባድ ድምሰሳ እየተፈጸመበት መሆኑን መንግስት አስታውቋል አየርል በሽኔ በተመረጡና በተጠኑ ስፍራዎች መብረቃዊ ጥቃት ሰንዝሮዋል በርካታ አመራሮቹ ከደምስ አለም የፌዴሬሽን ምክር ቤት አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን ጀምሮዋል ሰው በማገት 212450 ብር የተቀበለው ግለሰብ በ17 ዓመት ጽኑ ስራት መቀጣቱ ተሰምተዋል እህል ከዩክሬን ለዓለም ገበያ በሚቀርብበት አግባብ ላይ ስምምነት ተደርሶዋል አሜሪካና ኢስራኤል ኢራን የኒውክሌር መሳሪያ እንዳትታጠቅ ለማድረግ የቃል ኪዳን ስምነት ሊፈራረሙ መሆኑ ተገልጿዋል እነዚህን ሌሎችን መረጃዎችን በዝርዝር የምትሰሙ ይሆናል የሽኔ ቡድን በታሪኩ ደርሶበት የማያውቅ ከባዱ ድምፅ እየተፈጸመበት የተፈጸመበት መሆኑ ተገልጿዋል መከላከያ ሰራዊት ሁሉንም አማራጮቹን ተጠቅሞ አማጺውን እየደመሰሰ እንደሚገኝ መንግስት አስታውቋል አየረል በዛሬ ሁለት በሽኔ ቁልፍ ስፍራዎች ላይ መብረቃዊ ጥቃት መሰንዘሩ ተረጋግጧል በርካታ የቡድኑ ቁልፍ ስፍራዎች በድሮን ጥቃት ደርሶባቸዋል ተብሏል ሁለት ወታደራዊ ማሰልጠኛዎችና መሳሪያ ማከማቻዎች ወድመዋል በኦሮሚያ ክልል በተለያዩ ወረዳዎችና የገጠር ቀበሌዎች በመንቀሳቀስ በንጹዋን ላይ ግድያ በንብረት ላይ ዘረፋና ውድመት እያደረሰ የሚገኘው መንግስት በሽብርተኝነት የፈረጀው ሽኔ ከባድ እርምጃ እየተወሰደበት ይገኛል ቡድኑ በዛሬ ሁለት በአየር በምድር ያለ ረፍት እየተቀጠቀጠ የሰፈረባቸውን ቁልፍ ስፍራዎቹን ጥሎ እየፈረጠጠ እንደሚገኝ ተገልጿል ታማ የመንግስት የዜና ምንጮች እንዳስታውቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ለሀገር መከላከያ ሰራዊቱ ቀጭን ትእዛዝም ሰጥተዋል መከላከያ የሽኔ ቡድን በአጠረ ጊዜ የክሉም ብሎም የሀገር ስጋት መሆን እንዳይችል የማድረግ ስራ እንዲሰራ አዘዋል በዚህም የሀገር መከላከያ ሰራዊትና የክልል ልዩ ኃይል በሽኒያ ማጽላ የማያዳግም እርምጃዎችን በዛሬ ሁለት መውሰድ ጀምረዋል በተለይም ደግሞ በወለጋ ቡድኑ ከባድ ደምሰሳ እየተፈጸመበት መሆኑ ታውቀዋል በወለጋ መከላከያ ሰራዊት የአየር ሽፋን እያገኘ በወሰደው መብረቃዊ ጥቃት በርካታ አካባቢዎች ከቡድኑ ነጻ ወጥተዋል ታማ የመረጃ ምንጮች ባለፉት ሶስት ቀናት በሽኔ ቡድን በተወሰደው ጠንካራ እርምጃ ከአምስት መቶ በላይ ተዋጊው ተደምስዋል ከአንድ ሺህ በላይ የሚሆን ተዋጊው ደግሞ እንደተማረከና እጁ እንደሰጠ ተገልጿዋል በአሁኑ ሰዓት የሽኔ ቡድን በሁሉም አቅጣጫ ያለ ረፍት በአየር በተዋግጀትና ድሮን በምድር በመከላከያና በሊኃይል መድፍና ታንክ ድባቅ እየተመታ ይገኛል የሽኔ አማጺ ቡድን ባለፉት ሁለት ወራት ውስጥ በፈጸማቸው ተደጋጋሚ ጥቃቶች በርካታ ንጹዋን በግፍ ተጨፍጭፈዋል በተለይም በወለጋ በወሎ ተወላጆች ላይ በ ተፈጸመው ጥቃት ከአንድ ሺህ በላይ የአማራ ተወላጆች ህይወት ተቀጥፈዋል በአንድ መንደር የነበረ ነዋሪ ሙሉ በሙሉ እንዳለቀ በተለያዩ ሚዲያዎች መገለጹ ይታወቃል ከጥቃ የተረፉት በሽሽት ወደ አቅራቢያ ወደሚገኙ አካባቢዎች የገቡት ነዋሪዎች ምንም አይነት የሰብአዊ ድጋፍ እየቀረበላቸው አይደለም ተብሏል እስካሁን ባለው መረጃ መስረት የሽኔ ቡድን በኦሮሚያ ክልል በሚንቀሳቀስባቸው ወረዳዎች እና የገጠር መንደሮች በፈጸመው ጥቃትና ወረራ ምክንያት አራት መቶ ሺህ በላይ ነዋሪዎች ቀያቸውን ለቀው ተፈናቅለዋል አብዛኞቹ ተፈናቃዮች መጠለያ ጣቢያ ቢገቡም ተገቢው ድጋፍ በሚፈለገው መጠን እየተደረገላቸው አይደለም ተብሏል የሰባዊ እርዳታ ድርጅትም ተቋማት ሆነ መንግስት በቂ ትኩረት እንዳልሰጡ ተገልጿል ወደ ሌሎች መረጃዎች ስናልፍ የፌደሬሽን ምክር ቤት አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን ጀምሯል የፌደሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ በኛ ስብሰባውን በዛሬውት በምክር ቤቱ የጉባኤ አዳራሽ ማካሄድ አለም ምክር ቤቱ ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ በግፍ ለተጨፈጨፉ ንጹሃን ዜጎች የህሊና ጸሎት በማድረግ ጉባኤውን የጀመረ ሲሆን አንደኛ አስቸኳይ ስብሰባ ቃል ጉባኤን መርምሮ በማጽደቅ ውይይቱን ቀጥሎዋል በቀጣይም የአራቱም ቋሚ ኮሚቴዎች እና የህገ መንግስት ጉዳዮች አጣሪ ጉባኤን የ2014 ዓ ም የአፈጻጸም ሪፖርቶች ከህግ መንግስት አጣሪ ጉባኤ የህገ መንግስት ትርጉም ያስፈልጋቸዋል በተባሉ የውሳኔ ሀሳቦች የህገ መንግስት ትርጉም አያስፈልጋቸውም በሚል ውሳኔ በሰጠባቸውና ለምክር ቤቱ በይግባኝ በቀረቡ አብዮታዎች ላይ በመወያየት ያጸድጋል ተብሎ ይጠበቃል በተጨማሪም የፌዴሬሽን ምክር ቤት አዋጅ ቁጥር 1261 ህዝባ 2013 ለማስፈጸም የተዘጋጀ ረቂቅ ደንብ ውስን አላማ ያላቸውን የድጉማ በጀትና የፌዴራል መሰተ ልማት ስርጭት ፍትሐዊነት የክትትል ስርዓትን ለማስፈጸም የተዘጋጀ ረቂቅ ደንብ ላይ ተወያይቶ እንደሚያጸድቅ ምክር ቤቱ አስታውቋል በምክር ቤት ሀገሪቱ በመደበኛ ስብሰባ የተለያዩ ሹመቶች እንደሚጸድቅም ተገልጿዋል በሌላ መረጃ ሰው በማገት 21250 ብር የተቀበለው ግለሰብ በ17 ዓመት ጽኑ ስርዓት መቀጣቱ ተገልጿዋል ተከሳሹ አቶ ታደሰ ጸጋ ፈንቴ በጭልጋ ወረዳ ሳርቫ ቀበሌ ነዋሪ ሲሆን ካልተያዙ ግብርበሮቹ አበሮቹ ጋር በመሆን ጥቅምት 27214 ዓ ከጠዋቱ አራት ሰዓት ላይ ከገንዳ ውሃ ከተማ ወደ መቃ ቀበሌ አራት ሰዎች አሳፍሮ ሲጓዝ የነበረን ባጃጅ በጦር መሳሪያ በማስፈራራት ባጃጁ ውስጥ የነበሩትን አራት ሰዎችን አግቶዋል ሰዎችን ካገቱ በኋላም ወደ ሌንጫ ቀበሌ ጫካ ውስጥ በመውሰድ ገንዘብ ካላመጣችሁ እንገድላችኋለን በማለት እስከ ዳር 10 ቀን 2014 ዓመተ ምህረት በማገጥ ማቆየታቸውን የወረዳው አቃቤ ህግ ካቀረበበት የክስ መዝገብ ማወቅ ተችሏል ከ16 ቀናት እገታ በኋላ ከግል ተበዳዮች በድምሩ 212450 ብር በመቀበል ህዳር 10 ቀን 2014 ዓመተ ምህረት ከቀን 5 ሰዓት ሲሆን ያገታቸውን አራት ግለሰቦች መልቀቁን በፍርድ ሂደቱ ተረጋግጠዋል። የወረዳው አቃቢ ህግም ከመተማ ወረዳ ፖሊስ ጽህፈት ቤት ተጣርቶ የመጣለትን የወንጀል ምርመራ መዝገብ በመመርመር ተከሳሹ ተደራራቢ የሰው ማገት ወንጀል የፈጸመ ለመሆኑ በማስረጃ አረጋግጧል ክርክሩን ሲመለከት የነበረው የመተማ ወረዳ ፍርድ ቤትም ተከሳሹ ወንጀሉን ስለመፈጸሙ በማስረጃ ያረጋገጠ ሲሆን የጥፋተኝነት ውሳኔም ወስኖበታል የፍርድ ቤቱ የአቃቢ ህግና የተከሳሹን የቅጣት አስተያየት በመቀበል ሐምሌ 6 ከ2014 ችሎት ተከሳሹንና መሰል ወንጀል የሚፈጽሙ ግለሰቦችን ያርማል ያስተምራል ያለውን የ17 ዓመት ጽኑ ስራት የቅጣት ፍርድ ነበት መሆኑን ከመተማ ወረዳ ፍትሕ ጽፈት ቤት የተገኘው መረጃ ያመላክታል ወደ ሌላ መረጃ ስናልፍ እህል ከዩክሬን ለዓለም ገበያ በሚቀርብበት አግባብ ላይ ስምምነት ተደርሶዋልም የሩሲያ ዩክሬን ቱርክና የተባበሩት መንግሥታት ድርጅት ባለሥልጣናት የምግብ እህል ከዩክሬን በጥቁር ባህር በኩል ለዓለም ገበያ በሚቀርብበት አግባብ ላይ ተስማምተዋል የቱርክ መከላከያ ሚኒስትር ሁልሲ አካር ረቡ ዕለት እንዳስታውቁት ሀገራቱን እና የተባበሩት መንግስታት ባለስልጣናት የውጭ ንግድ ማስተባበሪያ ማከለ ለማቋቋምና ተቋርጦ የቆየውን የዩክሬን እህል ውጭ ንግድ በድጋሚ በሚጀምርበት ሁኔታ ላይ ስምነት ደርሰዋል ሁልሲ አካር በመግለጫቸው ላይ ቱርክ በማስተባበሩ በኩል የሚጠበቅባትን ሁሉ እንደምትወጣና በሚቀጥለው ሳምንትም ሁሉም ወገኖች በድጋሚ ተገናኝተው የስምነት ፍርማቸውን እንደሚያኖሩ ገልጸዋል በሚቋቋመው የውጭ ንግድ ማስተባበሪያ ማዕከል በኩልም ተወያይ ወገኖች በጥቁር ባህር ወደቦች ያለውን እህል የመቆጣጠርና የመፍተሽ ሥራ በጋራ እንደሚያካሄዱ መስማማታቸውን ሲጂቲን ዘግቦዋል የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዝ በበኩላቸው ስምነቱ በውጭ ንግድ ከዩክሬን ሲቀርብ የነበረውን እህል በድጋሚ ለማስጀመር ወሳኝ እርምጃ ሲሆን የዛሬው መልካም ሂደት እንዳይጨናገፉ አሁንም ተጨማሪ ስራዎች መስራት ያስፈልጋል ብለዋል በሌላ መረጃ አሜሪካና ኢስራኤል ኢራን የኒውክሌር መሳሪያ እንዳትታጠቅ ለማድረግ የቃል ኪዳን ስምነት ሊፈራረሙ መሆኑ ተገልጸዋል ፕሬዚደንት ባይደን ከኢስራኤሉ ጠቅላይ ሚኒስትር ላፒድ ጋር ተወያይተዋል ስምነቱ በአሜሪካና በኢስራኤል መካከል የቆየውን የጸጣ ግንኙነት የበለጠ እንደሚያጠናክር አሜሪካ ገልጻለች የአሜሪካው ፕሬዝደንት ጆይ ባይደን በመካከለኛው ምስራቅ የሚያደርጉትን ጉብኝት በኢስራኤል ጀምረዋል በትናንትና ሁለት ፕሬዚዳንት ባይደን በኢስራኤል ዴቪድ ቦንግሪዮን የአየር ማረፊያ ሲደርሱ የኢስራኤሉ ጠቅላይ ሚኒስትርና ሌሎች ባለስልጣናት አቀባበል እንደ ያደረጉላቸው አለም ፕሬዚደንት ጆይ ባይደን እና እስራኤል ጠቅላይ ሚኒስትር ላፒድ በባይደን የመካከለኛው ምስራቅ ጉዞ በሁለተኛው ቀን ኢራን የኒኩሌር ጦር መሳሪያ እንዳታገኝ ለመከላከል ቃለ የጋራ ስምነት ይፈራረማሉ ከፍተኛ የሆኑ የባይደን አስተዳደር ባለስልጣን ለጋዜጠኞ በሰጡት መግለጫ እንደተናገሩት ስምነቱ በአሜሪካና በኢስራኤል መካከል የቆየውን ጸታ ግንኙነት የበለጠ ያጠናክራል ባለስልጣኑ ይህ መግለጫ በጣም ጠቃሚ ነው እና ኢራን የኒውክሌር ጦር መሳሪያ እንድታገኝ በፍጹም ላለመፍቀድ እና የኢራንን የማትራ ተግባራት በተለይም የኢስራኤል ስጋት ለመፍታት ቁርጠኝነት ያካትታል ብለዋል ፕሬዚደንት ባይደን ከእስራኤሉ ጠቅላይ ሚኒስትር ላፒድ ጋር ጋዜጣዊ መግለጫ ይሰጣሉን ተብሎ ይጠበቃል ባይደን በእስራኤል የሚኖራቸውን ቆይታ ሲያገባድዱ ከሳውዲ አረቢያና በባሕረ የትብብር ምክር ቤት ከሚገኙ የግብፅ ኢራቅና ዮርዳኖስ የዮርዳኖስ መሪዎች ተገናኝተው በተለያዩ ጉዳዮች ይመክራሉ ተብሎዋል የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን